ተባባሪ መስሪያ ቤት መንግስት ሰራተኞች፣ ክቡራና ክቡራት፣ በዛሬው ዕለት በግብርና ቢሮ አዘጋጅነት በሚካሄደው የ2011 ዓ.ም የመስኖ ንቅናቄ በዓል አጀማመር አስመልክቶ ፕሮግራማችን እንደሚከተለው ይሆናል። በመጀመሪያ የእንኳን ደህና መጣችሁ ንግግር የሚያደርጉልን የደንበጫ ወረዳ ዋና አስተዳዳሪ አቶ ሽታሁን ጌታቸው ይሆናሉ። የአማራ ግብርና ቢሮ ምክትል ኃላፊ የተከበሩ አቶ ስሜነ አያሌው የምዕራብ ጎጃም ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ፣ የተከበራችሁ ከአማራ ክልል ግብርና ቢሮ የመጣችሁ ኃላፊዎች፣ ባለሙያዎች፣ ከምዕራብ ጎጃም ዞን ግብርና መምሪያ የመጣችሁ ባለሙያዎች፣ እንዲሁም የደንበጫ ወረዳ የግብርና ሙያተኞችና የሳዙሪ ዲመላ ቀበሌ ባለሙያዎችና አርሶ አደሮች እንኳን በዛሬው ዕለት ለምናከብረው የመስኖ የንቅናቄ በዓል እንኳን ወደ ውቢቷ ደንበጫ ወረዳና ወደ ሳዙሪ ዲመላ ቀበሌ በደህና መጣችሁ ማለት እፈልጋለሁ። ዳስሮ 1000 ከአርሶ አደሮች መካከል 19608ቱ የመስኖ ተጠቃሚ ናቸው። ዋና ዋና የመስኖ ልማት አውታሮች ያለ መሰረታዊ ችግር ያለብን ቢሆንም በቀጣይ አቅደን ይህን ለመስራት እየተረባረብን ያለንበትና በቀጣይም ከምንሰራቸው ስራዎች ከወጣቶች ስራ እድል ፈጠራና የገበያ ትስስር ጋር ትኩረት ሰጠን የምንሰራበት። በማስቀጠል የመክፈቻ ንግግር የሚያደርጉልን አቶ ስሜነ ዞን ምክትል አስተዳዳሪና ግብርና መምሪያ ኃላፊ ይሆናሉ። ወደ ዞናችንና ውቢቱ ደንበጫ እንኳንስ በሰላም መጣችሁልን ለማለት እወዳለሁ። በ2010 በጀት ዓመት ልማት ከ162000 ሄክታር በላይ ለማልማት ችለናል። የእቅዳችንን 96% አካባቢ ማለት ነው። በዚህ ልማት ያከናወነው ነው። አንደኛ በአትክልት ኮሞዲቲ በአራት አይነት አትክልቶች በ11 ወረዳዎች አቅደን ስናለማና ስንንቀሳቀሳችን በራሳቸው ፖቴንሻል አቅደው እንዲፈጽም በማድረግ አበረታች ስራዎችን አሰስተን እንደዞን የበጀት ዓመቱን የመስኖ እቅዳችንን በተሳካ መንገድ እንፈጽማለን የሚል ፖሊሲ በዚህ መንገድ መክረናል። በዚህ አጋጣሚም ለግብርና ቢሮ ኃላፊዎችና ሰራተኞች ቃል የሚገባው እንደ ምዕራብ ጎጃም ዞን ያለ በጣም አካካሽ የሆነ ርብርብ አድርገን እቅዳችንን 100% እንደምንፈጽም ቃል ለመግባት እወዳለሁ በዚህ አጋጣሚ። ከዛ በማስከተል አጭር የመስኖ ስራ አፈጻጸም አቶ እድሜ አለም ክንዱ የግብርና ጽሕፈት ቤት አለ። የደንበጫ ወረዳ በምዕራብ ጎጃም ዞን የሚገኝ ሲሆን በምስራቅ ማጃክል ወረዳ፣ በምዕራብ ጃቢ ጠናን ወረዳ፣ በሰሜን ደጋዳሞት ወረዳ፣ በደቡብ የኦሮሚያ ክልል የሚያዋስነው ሲሆን የአየር ንብረቱ 6% ቆላማ፣ 85% ወይ ደግሞ ደጋማ፣ እንዲሁም የአፈር አይነቱ ቀይ አፈር 65%፣ ጥቁር አፈር 10%፣ ቡናማ አፈር 25%። የጥራጥሬ የአትክልትና የፍራፍሬ ልማት ለማከናወን ምቹ ነው። በወረዳው እንግዲህ 31 የገጠር ቀበሌዎችና 2 የከተማ ቀበሌዎች ያሉት ሲሆን ወንድ 74638 ሴት 74048 በድምሩ 148685 ህዝብ የሚገኝበት ነው። የልማት አደረጃጀቶችን ስንመለከት የአርሶ አደር በልማት ቡድን ተደራጅተው ይገኛሉ። የሴቶችን ልማት ቡድን ስንመለከት በ920 በድምሩ 6275 ተደራጅተው ይገኛሉ። እንግዲህ ወረዳችን ስንመለከት ወደ 97900 አካባቢ የቆዳ ስፋት ያለው ሲሆን ከዚህ ውስጥ ወደ 49941 የሚሆነው በእርሻ እየለማ ይገኛል። 53 ኩንታል አከናውነናል። 321 ኩንታል አቅደን 315.1 ኩንታል አከናውነናል። ኮምፖስት ወደ 8000 ኩንታል ሜትር ኪዩብ አቅደን ይህንንም 100% ለማሳካት የቻልንበት አመት ነው። በዚህ አመት የእቅዳችን አካል አድርገን እየሰራንባቸው እንገኛለን። የመጀመሪያው የሁሉንም የመስኖ አውታሮች ሙሉ አቅማቸውን ለመጠቀም በሚያስችል መልኩ ይህን ለመስራት በዚህ አመት ያቀርንበት ነው። ሁለተኛው የአርሶ አደሮች በመስኖ የመጠቀም ድርሻውን የማስፋት በተደራጀ የልማት ሰራዊት የመፈጸም አቅሙን ከፍ አድርገን በዚህ አመት የምንፈጽምበት እንደሆነ ከዚህ በመቀጠል የመስክ ምልከታ አደሮችና አመራሮች አስጎብኝነት የመስክ ምልከታውን እናካሄዳለን። በመጨረሻ በመስክ ምልከታው የታዩ ዝንባሌዎችና አስተያየቶችን ከተሳታፊው አስተያየት ይሰጥበትና የወደፊት የስራ አቅጣጫ በአቶ ተስፋው መንግስቴ ምክትል ቢሮ ኃላፊ ይሰጥልናል። የት ቀበሌ ነው? ሳዙሪ ዲመላ ቀበሌ። መቼ ነበር ወደ መስኖ ስራ የገባ? ያው እንግዲህ ሳዙሪ ዲመላ ቀበሌ። መቼ ነበር ወደ መስኖ ስራ የገባ? ያው እንግዲህ ከዚህ ቀደም ያው በ2000
6 አመት ምረት ይመስለኛል። ያው እንግዲህ እና ከዚያን ጀምሬ ያው ባትክልት ያው ስራ ላይ ተሰማርተን እንገኛለን። እኔም ብቻም ሳይሆን ሌሎች ጓዶችም አሉ። እና ያው በእርግጠኝነት ለውጥ አለው በትክክል። ያው የኛ ዋችን ትንሽ ከድክመቱ አንጻር ነው እንጂ አመቱን ሙሉ ምንሰነት እነዚህ ዘሮች ይጠቅሙናል በማለት እነዚህ መርምሮ ቢያቀርብልን ደስ ይለናል። ሁለተኛ ደግሞ ተዋጋ ንረት አንጻርም ደግሞ የተስተካከለ ዋጋም ሊኖራቸው ይችላል ወጭ ስለሚያስወጣን እነዚህን ቢያስተካክልልን። ሁለተኛ ደግሞ እነዚህ ምርቶችን ደግሞ ለሚፈልጋቸው ሰው ደግሞ አለ ምርቶችን ማለት ነው ለነዚህ ሰዎች ደግሞ ተሰስር ቢያደርግልን ያው ጎመንና ድንች ምናምን እንላለን እና በተቀጣይ ጎመን ነው በእናንተ ቀበሌ ግብርና ባለሙያዎች ይረዱናል። ማዳበሪያ የውሃ ጽፈን እናወጣለን እንጠቀማለን። ችግር ያው ቆራጭ መድኃኒት ጉዝ ምትናላለን ሰለላ ምናምን ነው እንትን ያጋጠመን። ያው መድኃኒት እንዲፈላለግ እንትን እንላለን። የወደፊት የስራ አቅጣጫ በአቶ ተስፋው መንግስቴ ምክትል ቢሮ ኃላፊ የስራ ስምሪትና አቅጣጫ የ2011 የበጀት አመት የመስኖ ስራ እንቅስቃሴ በተመለከተ በሁሉም አካባቢዎች ህዳር 1 ጀምሮ ያው ስራው እየተሰራ ነው ያለ። እንግዲህ በአጠቃላይ አርሶ አደሩ የምናሳትፈው አርሶ አደር ወደ 2.2 ሚሊዮን ህብረተሰብ ይሳተፋል የሚል መስኖ ስራ ላይ ዛሬም እንዳየ ነው። ያው አልፎ አልፎ ችግሮች አሉ። በተለይ ደግሞ ከተባይ ጋር ተያይዞ እንደዚሁም ደግሞ የዘር ችግር አለ፣ የተባይ ችግር አለ፣ የገበያ ችግር አለ ብለው አንስተዋል። እሱ ብቻ ሳይሆን ባለሙያውም ያው ቀበሌው ላይ ተቀምጦ የሚል አንስተዋል። እንግዲህ ትልቁ ነገር የዘር አሁን የኮሚኒኬሽን ወይም ደግሞ መረጃ የማጣት ችግር ነው እንጂ በክልላችን ላይ እዚህ አካባቢ አሁን ለምሳሌ ዳሞት ዩኒየንን ብንወስድ ዘር ያቀርባል፣ ኬሚካልም ያቀርባል። ነገር ግን ባለሙያዎች ከእነዚህ ዩኒየኖች ጋር በመገናኘት ከህብረተሰብ የታዩ ክፍተቶች አሉ። ስለዚህ እነዚህን ቀጣይ አርሶ አደሩ የሚጠይቀውን ዘርም የሆነ ኬሚካል ከዩኒየኖች ጋር በመነጋገር ማቅረብ እንደሚቻል ማወቅ አስፈላጊ ነው።